ፈጠን ይምን ፈጠን ፈጠን ይላል እንዴ መጀመሪያ እኮ ሰውነት ማሟሟቂ ቀደማል ወይ እንደኔ መስለኝ እኮ ነው ቆይ አንተ ምን ስለሆንክ ነው ያንተ ሰውነት ማሟሟቅ ማይፈልገው ምን የስፖርተኛ ነገር እኮ ሰውነት ይሁሌ ሙቅ ነው አረ አንተ ቆይ ያው ትልቅ ነገር መስሎት ኩራራለ ይልቅ ሳይጠና በግዜ ወደ አኪም ቤት ብትሄድ ይሻላል እዬ ሞቆብዬ ሞቆብዬ አሁን ሰውነቴ ሁሌ ይሞቃል አላልክም እንዴ ትኩሳት ትኩሳት ደግሞ የበሽታ ምልክት ነው እምን ይላል እሱ ደግሞ ምን የሚባል በሽታ እሱን ሐኪሞቹ ይንገሩ እኔ በሰው እንጀራ ጥልቅ ማለት አልፈልግም በላ አሁን ወደ ስፖርቱ በቃ እንግዲህ አሁን አሟሟክ አይደል ገና መጀመሪያ አይደለም እንዴ ምኑ ልባው ልቅ ነህ ምን አይነት ነገር ነው ሰውልጋሽ ምን ነው የምትለውና እኔ እኮ ስፖርት መስራው ለጤንነት ነው እንጂ እንዳንተ ሮጬ የወርቅ ሜዳሊያ አጥልቃለሁ ብዬ እኮ አይደለም ቢሆንም ጋሽ ስፖርት ከሰራው አይቀር በደንብ ነው መስራት ምን ይታወቃል በጆሮ አጥንቶን ተችላለህ እኮ እውነትህ ነው ተሮጬ አይነጥለኝ ስለ በል እንግዲህ ዳይን ሩጣ ደስ ይለኛል በቃ እኔ ደግሞ እንደው አላበሳው እንዴ ምን ምን ሰላም አለ ትይ? ምንውክ? የና ምባል ጉልኗ? ና? ደሞስ ምን አረገ? እሱ ለየት ተቀን እየሮጠ ያዘጥዘጥ ምንም ውጤት እንደማያመጣ ውሃን ቦጭ እንደሆነ አውቃለሁኝ። እኔ ምን አገባኝ ምን ትልቅ አረገ ብዬ ጠጣልኩኝ። ጥሩ ነው ዝም ማለት ጥሩ ነው። እንዴ? እኔ ዝም ስል እሱ አላርፈት አለሳ? ዴ? አላርፍ ብሎ ደግሞ ምን አደረገ? እፎይ ብሎ ወዲና ግዚ ያረጁት ሰውዬ ቁምጣ አስረብሶ እንደ ሀገር የገበሬ ያሯሯጣቸዋ። ለዛ ነው እንዴ? ዘርዬ እኮ በቴሌቪዥን ስለ ስፖርት ጥቅም ሲነገር ሰምቶ ነው። ከዛ ደግሞ እኔ ከታሪካዊ አመጣጡ ጀምሬ በደንብ አብራራሁለት። ኦራ! እርሶም ያውቁት ኖሯል? አዎ። እንደው በርታ ጀግን ብየዋለሁ። ጭራሽ ምን ነው ጥሩ አላደረኩም እንዴ? ሳንፎ ዳቋርጥ ብዬ እኮ ነው። እጥይ ምን ነው እንዴ? ጥሩ ሰው አልነበሩም እንዴ አንተ? አረ አሁንም ጥሩ ሰው ነኝ ከዬ። አሁንም አይደሉም እጥይ እንዴ? እርሶ ባብ ሆናልኝ ሰውዬ እንደዚህ የሚሆኑት ብዬ የጋሸን ሁኔታ ልነግሮት ብመጣ ጭራሽ እርሶም ተጋሸ በላ ይሆኑብኛል። አልገባኝም። ስፖርት አይስራ ነው የምትለው? ወራ ስሙ ሲጠራ ነው የሚያምረው። እንዴ ዝም ብሎ ለተነስቶ ማዘዘጡ እንደ ነጭ ላብስ ከወጣ ድረስ ምን ፋይዳ አለው እንዴ? እንደሱ ከሆነ ችግር የለውም። በቃ ዘርዬ ይምጣና ከራሱ ጋር በደንብ ትነጋገራላችሁ። እሱ ማነግሪያቸዋለሁ እኮ መክሪያቸው ነበረ፣ ግን እሳቸው ነገሬን አቃለውብኝ ብስ አሉ። ኦ እዚህ ላይ ዘርዬ ተሳስቷል። ዝም ብሎ ልሄድማ አይገባም ነበር። እኔ መቼ ዝም አሉኝ አልኩኝ። እና ታዲያ ምን አለ እንዴ? እሳቸው ማስፖርቱ እንዴት እንደሚጠቅማቸው ጆሮ እስቲ ለማድረስ አስረድተውኝ አስረድተውኝ አስረድተውኝ። አሃ በመጨረሻ ተግባባችሁ። ኧረ ምንም አልገባኝም እትዬ። እንዲያውም ጭራሽ ግራ ነው የገባኝ። ወይ ከዬ እንግዲህ ቁጭ በል በቃ። እኔ በደንብ ላስረዳ ይሁን። ረጋ ጭራሽ ረስ አይነህ ነው ወይስ ዘሩ ነው? አይ አይነህ ነው፣ ዘሩ አይደለሁም። ደስታውራ እየሰማው ድምጹ የኔ ነው፣ ግን ምስሉ የኔ አይደለም። ተሳስተሃል። ምን እንዴ አለው። እህ ታዲያ ምን ልበልህ? አንተው ራስህ እኮ ነህ። አሁን እኔን ማየት ምን የሚያስገርም ነገር አለው? ማየቱም አላስገረመኝም። ሁሌ አይደለም እንደማየ። ታዲያ ዛሬ ምን አዲስ ነገር ተፈጠረ? እንደ ዛሬ ሆነ አይቻላቅም። የስፖርት ልብስ ለብሰህ ምንድን ነው የምትሰራው? ወፍጮ ቤት እየሄድኩ ነው ጤፍ ላስፈጭ። የት አለ ታዲያ ጤፉ? አረ ባሻ፣ ሲጀመር ምን አይነት ጥያቄ ነው የምትጠይቀው? ጥያቄ ነው ታዲያ የሚጠየቅ? ጥያቄ ጥያቄ ነው የምትጠይቀው? ጥያቄም ቢሆን አይነት አለው። አየህ፣ ይሄኛው ጥያቄ ትንሽ የተወላገደ ስለሆነ ግራ የገባቸው ጥያቄዎች ከሚባል ምድብ ውስጥ ነው የሚመደበው። አቤት አንተ፣ እንደውም መደብ አያልቅብህም። እሺ ለምን ቢባል ሰው የስፖርት ልብስ ከለበሰ ስፖርት እየሰራ መሆኑ ግልጽ ነው። የሌለብህን በድንገት ተነስተ ስፖርተኛ ስትሆን ምን ልበል? ግራ ገባኝ እኮ። አንተ በድንገት ስላገኘኸኝ ድንገት መስሎህ ነው እንጂ እኔማ አውጥቼ አውርጄ ተዘጋጅቼ አብጠርጥሬ ለይቼ አቅጄ ነው ስፖርት መስራት የጀመርኩት ባሻ። አቤት አቤት አቤት! አቅጄ አጠንቼ ተዘጋጅቼ ስትል እኮ ልክ እንደው አገር ለመምራት አስመሰል። ይህም ቢሆን እኮ ልንገርህ፣
هاجر كممرات هاي التنانسم من دنو هاجر لممرات باعكالم باعمروم تينن ياهونه مجنيت وصاينو ها اني بولاتيكا تنغري اوه قومن بتينالو ايشالهم قومن بقوچو نا نا ايو ستبالو درسو عدلم اندي اكو انا تاچو نكو نو باشا كان نتارتوز سي بلو عدرسان سي تالو مهلسان عدلم يبالو واش ونا تشن يكامتو يكامتو نارا باتي انيس اندي باتي انيس ما كامت يا ماشي قرال ايو اشي انيو ملاچو كن اندو زاري ينات ما كروتم منو من اتفا من اتفا اقول روچا بلو يجمرو نغر نو اتفاتو ما وي باشا اسو ما سب لماقلت بلو كون ما كيات يا متع سب سب ما قدرو قرى يلق متنقق ماموشن ماموش ماموش دمو من نو ازالو دمو تبلو تبلو يالقاون يهتو اتو اصايامو كون يميلو زيت نو اسو دمو ماموش تبلو وي باشا اسونم لماموكو بمكرا نو مياغيوت بمكرا صايام نو زيتو እንግዲህ ባሻ አንደብ ማይናገረው ልብላ እንግዲህ ባሻ አባቢም ከጻይ ተርፈ የገባችሁን ማሙሽ ለማቅለጥ ስፖርት የሚሰራው ብለን እናስተካክለዋ ደስስ ማማ ግን እኔም ወጣው ሩጫ ሳይወቋስ ማየት ነው የምን ማየት መጫወት ነው እንጂ ፋስ መጫወት ይችላልው ሊሉን ባልሆነ አዎ ዋና እንጂ ባታውቀይ ነው እንጂ እንዴት ያለ አጥቂ መሰለ ሃ ያጠቃሉ እኔ እኮ አላምኖት ያው ሞት ሰላ አይ ባሻ መሞቷ እንኳን ትብራብኝ ትንሽ ልኑር ትንሽ አረ በቃ እንዴ እችላለሁ ካሉ እችላለሁ ነው አታምኗቸውም እንዴ እናንተ ምን ያረጋ እኔ ኳስ ጫወት እንደ ሌላ ሰው ኳሷን ብቻ መሰላችሁ ጎልም ማስገባ እናት አረ ሌላ ማን ይገባል የበረኛው ነው እንዴ እኔ መጣተን ኳስ ይዞ መቆም ስለማይችል አብረው ነበር ተቃቅፈው ከተም አብረው ይቀቡ አይርሶ ኳሱን በግሮት ነው የሚመጡት ወይስ በጥይት ምን ትላለች እቺ በግሬ ነው እንጂ ለዛው ምን ያው ማን መዳል ፈቆለ ጎል መርመጥ መጣለው እንዴ ተማዶ እመጣው ነው ከጥም ማርገም ማስቀም አሃ እንታቹ ከበረኛ የተቀበለዋት እንኳስ ከተከላካይ መጣው መረብ ላይ አው አሁን አሁን እንኳስ አለ እንዴ ባለፈው ካምቦሎጆ ከብቼ አውቶቡስ ይመስል ቁጥር ለጥፎ መራራጥ ብቻ ነው የለው እንዴ ጫዋታ አይን ያጫውት ባየኝ እነቴን አንድ ጊዜ ነው የኔ እንኳን ሰዎች ሁሉ እነዚህ አጃቢዎች ሁሉ የኔ እንኳን አገር አቋራጭ ነበር የሚሉት አው አገር አቋራጭ አገር አቋራጭ አገር አቋራጭ አገር አቋራጭ አገር አቋራጭ አቴ ዋሻ የማ ምን አገር አቋራጭ ነው ቦይንግ 777 ነው አው እንጃው አሻሻልከው ያው ባሻ ቀደደውን በአገር አቋራጭ ካሻሻሉት አይቀርብዬ እኮ ነው አደዳ እንጃው አሳያ እኔ ራሱ ባሻ ማየት ፈልጋለሁ በቃ ምን ነው ማየት የምትፈልገው እሄ አገር አቋራጭ ያሉት ጎሉን ነው አይ አማፊ እሱ ማቆድሮ ቀረ አሁን ማግባት አይችልም ምን ነው ማግባት ማልችልም ማለት ጎል እኔ ማግባት አልችልም መቻልኩ ግን ምን ያረጋል ሜዳ የለም ወይ ባሻ እቺማ ማምለጫ ምክንያት ነው የምትመስለው አረ በፍጹም ያ ናስቱ የሜዳ እና ለሜ ሜዳ እና ብሪሞ ሜዳ እና ፋንዶ ሜዳ አሁን ያታሉ ወይ ባሻ እንዴ እነሱም አንደኛቸውን ጠፍተው ተገላግሏል ጃል ሜዳ አለ አይደል እንዴ ዳርዳሩ እየጠበበ መጥቶ እቺ ያከለው እኔ ምን እንደምሰጋ ያቃሉ እቺ ራሱ እንዳናታ ወይ ጓሻውል እንግዲህ ያለው አንድ ካምፖሎጆ ነው እሱንም ደግሞ ዋናዎቹ ጫወቱበት ምን ቢሁን ግን የርሶን ጎል ለማየት ሜዳ ይጠፋ ያለም ስለሽ በየሰፈሩ ልጆች ሁሉ አስፋልት ላይ አይደለም እንደ ኳስ የሚጫወቱ የናጠሽ ነው ኡ በቃ እንግዲህ ባሻ እሱን ያገር ችግር ነው ብለን ፓስ እናርከው አይሻል
كفلك شكل أو دورا إنديا تجاوب تندنا بر لا ساجي شكلا. أنتي أو ميدي لم سيلو اللي بردي. فوت على نيا. كاش هو يترو متهدو. بكاني وده بيتي لقبانو. ماش ثروتنا. سايجمر. سايجمر. سمع نا. إن إكو سبورت مسراو لتين النت بيينا ويا الكوتن أنت تين على ما تعطن وبلا ترقوم كبين دي عيد اللي مكو غاشي تنش مروت عالبت تنش ساعتها هون ترونو جين تنش مروت عالبت مشاش على عالبت إني ملينا إندو جين ستاين ياهون إني عرادة المسلم عرادة؟ إندو ياهون انتو بيانس يدورو عرادة المسلم من دي أو تمسل عالة تاريا سونكا وكو ينين مروت لمن اندفلكو يماي غباني مسلحال يا ولان تبجينو لنگر لاني بلا سايحون لراس بلاهنو لاني رمو من يارق اللينيان اندي تايارق اللهم من يمسل بيس ميكر هرواروات هون كلها للم اندي غاشي اني ببر كامنة تيار ركو تنبتان كل كاير كبين او كاير كبه بربره منتره دلس كبه أي من المدر بيتشا بيتشا من بيتشا تزر تلو ترفو غاشي تزر تلو يا وي غاشي اندي هرات قودنا تملسو يا من قودنا متاورا هون اني من هون كوين افيت وي استاو غالكو تاريا دقامنوا سبورت سرچه لاي دكمي نوروال وي مركم انقوات دكمال اني غني يفرهوت اكو اندنا اندهونو بيي نو نا اسو من هنا اورا اسو ما هو كاستو كاستو علق عليهم اندي باي بر انقوا سيغبا انا سيوتا اكو بلو اكو برو سكف سيزغا ني متايو ايتايني رباكي اورا وديت يدالو دي غاشي اندي ايه تسو فطرت الفو اكو لك اند فساش واكو باشي اند يالف سو اكو نو نا مالت اكو غاشي አረባክተው ኦር ገባ ማል ቢውት እኮ ልብስ አደረ ነው እንጂ ሰው ሄዳ አይባልም እኮ አረባክ በቃ እንዴ በልቶ ማይጠቀው ይልጥቦ እንዴ መሮጥ ለዚህ ተወራ ቢቀራ ይሻለም እንዴ ኡ ግን ለነገሩ እሱስ ሁነተህን ነው እኮ መቸዋሽው ሾላ ካቢጤ ነው በላሁን አታድርቀኝ ባክ ጋሽ ወሃተም ቆሎት ባቶትን ታልታሹ ነገ ያሞት ምን ይላል ይሄ እንዴ የኔ ያለ ماراثون ሮጥኩ መሰለ እንዴ ማራቶንን ሮጡ 4 ኪሎ ሮጡ ያው ነው እንግዲህ መታው ማን እንደው ዋናው መሮጣ እኔ ባክህ ወደሳ እሪ ኔ ለጣውልኩ ማሙሽ አልቀበጣጥርኩ እንዴ ከና አባቢ ጋር እኮ የጤና ቡድን ልናቋቁም አይደል ዶናት እኔም ሊብዬ ለምን አዲስ ከመጣቋቁሙ ለምን የነበረ ላይ አርሰናል ላይ ወይ ቸርሲ ላይ ቀብራ ብላችሁ አገሙ እንዴ ሚስት ባጠኝ እኔም ያንቺ ባል አልሉም ነበር አሁን ባንቺ ቤት ማሽሟጠጥሽ ነው እኔም ሊብዬ እና አባቢ ግን ይጫወታሉ እንዴ አዎና ታዲያ መቼም የክለቡ የቦርድ ሰብሳቢ አይሆኑ ምን ነው በስተርጅን ነው ምን አልሻንቺ ምን አልኩ እንዴ በስተርጅና ምናምን ያልሽው አባቴም ባሉን አላልኩም አልተከታተኛል አልኩ ከዚህ በላይ እንዴት ልትይ ነው ጭራሽ አባቴን ሽማግሌ በስተርጅና አልሽው እኔ መቼ እንደዛ ወጣኝ ወጣሽ እንጂ አልሽው ቋፈነዳሽ ካፍሽ ውስጥ ወናቴን እኮ ነው መቼም መጀመሪያ በስተርጅና ተብሎ ቀጥሎ ወጣታ ይባል ይበሙት የመጨረሻ ነገርኛው ናልሽ መጀመሪያ አባባቴ መጣሽ አሁን ደግሞ እኔ ነገርኛ ብለሽ ጀመርሽ አንተንም ታዋጣይ ብዬ እኮ ነው ይያደረሳናክሽ ለምን ነው ለታሳስቂኛት ሞክር ምን አለ ብትስቅ አሁን ሳቃ አይከፈልበት ምን አለ ብትስቅ መጀመሪያ ቁጣ ይልጨርስስ ስነ ስርዓት ተቆጥጭ ወይ ብዬ ደግሞ አሁን ቁጣ ነገ ከነገ ወዲያ ወዲያ አትቆጣ
درجاون يطبق كدرجة لي بيودك ما يصبر سدت تلا سامتولي حساب كلاتنا يمطالنا اندزي كن ياسكوفس مش تو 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 بس جدل حسابو تقامي كونه لياسكوفس يجلا تو يكوفس جدل اندي ابابي ترو حساب بتاع اني ملو حساب كل سكريبت ميون نو ستهنيا شو بلشون مسلال اندي مقبطاطرو لا نغرو بمن اقمي فيلم ايديا تامطالو يقرت لا انت تغبيون ملس بغيزي وفتشال አሁን ቀጥታ ወደ መሰረታዊ ነገር ላምራ እንዴ እስካሁን አላመራም እንዴ እኔ እኮ ያልከው መስሎኝ ነበር በቃ ቡድንን መሰረታነን ከነገ ጠዋት ጀምሮ ኳስ እንጫወታለን ኦ ሜዳ ያለም ይያልኩህ ውይ ባሻ ደሙ በቃ ሰው የሚጫወትበት ቦታ ላይ ደን እንጫወታለን ባገሬ መጣች ቁራ አይደል ንከፈለን ይሄም ጥሩ ሐሳብ ነው እኔም ብቻዬን ከመሮጥ በቃ በሐሳቤ ከተስማማችሁ ኳስ ለመጫወት አቅሙና ፍላጎቱ ያላችሁ ሰዎች ተመዘገባላችሁ እኔ ፈልጋለሁ ባሻ ማሉበት አረ እኔ ቅርብኝ ኦሆ እንዴ ባሻ ባለፈው ምን ነው እኔ በኳስ ጨዋታ የሚችልኝ የለም አላምድ አያዛሉ ሷግን ተሽሞተሻል አሁን ባሻ ነው ኳስ የሚችለው አረ በቤት ነቃችሁ ባለፈው እኮ ይው ከተከላካይ ቦታ የመጡት ኳስ ቀጥታ ከነበረኛው ጎል ውስጥ እንደሚገባ ነግረውናል ዘሩ ቀለጠ ምን አንተ የሚያውቀኝ ሰው የለም ብለ የግሬን መውጣት ተጠብቀ እዚ ደና የተከበረ ቤተሰብ ላይ እንዲህ አይነት ደረቁሸት እንዱ ዝም ብለ ታናፋበት አለ አይ ዘርዬ አይ ምን ነው ስታቀኝ እ በርግጥ ዘሩ ጎበዝ ጎበዝ አከፋፋይ ኦ አይሻልህም አስመጭና ላቂ አስመጭና ላኪ ስንት ቁጥር ለብሶ የሚጫወተው ይብ እኔም እኮ መጫወቱን እጫወታለሁ ግን ስትል ምን ለማለት ፈልጋል በኋላ መዋጮ ከፍያለሁ ምናምን ካልክ ግን ተጣላኛለህ አረ ባክ ለኳስ ማወጣታችሁ ነው የማይቀርልኝ እንዴት ምን እንዴት አለው እና እኔ ውድድሩን ስፖንሰር ማረገው ፊፋ ነኝ ካፍ ነኝ ንገረኝ እስቲ ለጥልነት ሆነ መጫወት ምንጫወት ምን ችግር አለው ፌዘር አረገው እንዴ ይሄ ልጅ ፌዘር ሆነ ፌዘር አንተ መጫወት ኳስ ቤት እሺ አዛሪ እንዴት ነው አንቺም ከኛ ጋር ትሄጃለሽ አይደለ? የት ነው ደሞ ሄደው? ጧት ነው ኳስ ለመጫወት። ዛሬ እኔ ኳስ መጭጭልና ዋናው እኮ ኳስ መጫወቱ አይደለ? እና ታዲያ ምንድነው ዋናው? ጤንነትን መጠበቁ ነው። እሱ ተከክለ። ደሞ እኮ እርጅናንም ይከላከላል። ወይኔ ዘርዬ እርጅና መፍራት ጀመርክ ማለት ነው? እንዴ ለምን አልፈራውም? እንዴ ለምን ትፈራለህ? ያው መቼስ የተፈጠሮ ክስተት አይደል? አብዩንም አዛልዬ ስታረጂ እኮ ከህይወት እየራቅሽ ወደ ሞት እየቀረብሽ እኮ ነው የምትሄጂው። ይዘርዬ ሞት ከመጣውን እድሜ ስንት ነው ብሎ ይጠይቃል ብለህ ነው? አው ስማውነት ነው። ግን ምንድነው እኔ የራሴን የድርሻዬን የበኩሌን ወጣለሁ የቀረውን ደሞ ለፈጣሪ ተዋል። ምን ገፈፍሽኝ እኮ ለምን አተኝም ለምን ተኛለሁ ዛሬ እኮ የስፖርት ቀን ነው አረባክሽ የስፖርት ቀን እኮ ታዲያ ላንቺ ሳይሆን ለኛ ነው እኔ መሄዳለሁ ምን ልትሆኚ ነው የምትሄጂው ልደግፍ ነው አሚን መቼም እኔን ነው የምትደግፊ አ
አይ እኔ ጥሩ ተጫወተ ለመደግፍ አይ እንግዲህ አትጨማለቂ ምንጭ መደግፊው እኔ ነው በቃ እንደዛ አይቻል በቃ አታኩፍ ደግፋለሁ አንቺ በጥፊ ሰራስተኛሽ ዝም ብለሽ ተኝ የስፖርት ልብስን እረፍሳለሁ አይሻልሽም ኢንፎርሜሽን እረፍስ በዛብህ አንተ በዛብህ ምንድን ነው እዚህ ቤት ሳመተኛ አትችልም እንዴ ቆይሽ ለዛሬ ምን ተባብለን ነበር ምን ተባባል ካለላ ሰው ጋር ተመሳስየብሽ እንዴው ኳስ ጫወታለሁ ብላል ነበር እንዴ እሱማ በህልሜ ነው እሺ እናይ በቃ ኳስ ቢጫወቱ ይሄዱ ነው አትሄድም በቃ እሺ እመጣለሁ ደርስባችኋለሁ ይዘህ ሲያስጣላ ነው አንተ ሰው ቢሄድ ያዙ ያዝ ያዝ ምንድን ነው ደግሞ? እንዴ ጋሽ የሚሰራው ስራ አግባብ ነው እንዴ? ምን ሆኖ አግባብ ያልሆ ነው? እንዴ ጋሽ የቤት ወንዱላ የጎረቤት የመንገድ ወንዱላ ቅሪላል ያለፋስ ይሄድ እኔ ልጅቶ ማስቀረት ምን ይሉታል? እንዴ አንተም እኮ ኳስ ጫወታለሁ ብለህ ታስብ ይሆናል። ምን ይላል ሰው የቻለውንም ያቅተኝ እኔ ተማናንሳለሁ። በቃ ዘርየ እንዴው የጥበቃልም ትስላለው ጎሉን ይጠብቃል በረኛ እናረጋዋለን። ተቀልዳለህ እንዴ ባሻ? ይሄ ቤት እኮ እስከዛሬ አልተዘረፈው እሱ ጠብቆት ሳይሆን በፈጣሪ እርዳታ ነው። አሁን እሱን እዛ ወስደን ሜዳ ላይ እንደላንቲ ካቆሙ አሁንም ጎሉን ፈጣሪ እንዲጠብቀው ነው። ጋሽ ግድ የለም እንዴ አፈር ሰውን ስሞት ስቀብር ስገነዛ እንደዚህ ገብቼ ወሰዱኝ እንጂ ለሽብያ አላሳፍሮት አልወስድህም። አንተ ሄደ ቤቱን ማን ሊጠብቅልህ ነው? አዎ በፈጣሪ እርዳታ አላሉም እንዴ ጋሽ? እከ እኔ ነው አትበለኝ ይሉታ ባቀውታ ዳይ ምን ይላል እሱ? ወረ ነው ተነውና አሁን ያግባ ነው የሚባለው አስ ጉዳይ ምን ይላል እሱ? በቃ ንጭ በዚህ ክፍናል ጫስ ምን ይች ታዲያ አንቺ ደግሞ ምን ልትሰሪ ነው የምትሄጂው? ለጫወት ነው እዚህ ቤት እኮ ብዙ ደፋር ነው ያለው። ቆይ ቆይ አንቺ ሉሲዎቹና ዋሊያዎቹ አንድ ላይ ሲጫወቱ አይተሽ ታውቂያለሽ? ምን ችግር አለ ከዛሬ ይጀምራል እንደ ሙዚቃ ሪሚክስ እናረጋቸዋለን። ሁኔታውን አይቼ ግን ከተመቸኝ እዛ ድረስ ሄዶ ማልጫወት ማለት አይቻልም። ይቻላል ዳኛ መሆን ይቻላል ይል እንዴ? ውይ አላችሁ እንዴ? ውይ አለን እኮ። እኔ ደግሞ ጥላችሁኝ የሄዳችሁ መስሎኝ በሩጭ አልደርስባችሁ ነበር። ጎበዝ ልጅ በዚህ ቀስ በቀስ ተኔ እየተጋባበ ነው ማለት ነው። ምን በሽታ? የምን በሽታ? ሩጫ ነው እንጂ ፈትለክ ማለት ነው። ዱባይ ፈትለክ ብላን አንቺ ለመዝናናት የመጣን መሰለሽ እንዴ? ባይሆን ሰባቢ ለታሪክ እንዲቀርብ ያደርግ እንዴ? ያረባካችሁ ቶሎ ንግባና እንጫወት። አይ ባሻ ችሎታውን ለማሳየት ጓጉቷል አይደል? እንዴ በደንብ ነው አይጓጓው። ይሄ ሁሉ ሰው እንደዚህ ለስፖርት መውጣቱ ግን አይገርምም እንዴ? አባቢ ምን ይገርማል? በየቦታው እኮ ቀዳሚና ወደ አስፓልቱ ተዘግተው ሜዳ ነው የሚሆነው። በቀይ መጫወቻ ቦታ አለመኖሩ ያመጣው ችግር ነው። አው ዘርየ በየቦታው ኮንዶሚኒየም ራሱ ሲሰራ መቼ ሜዳ ይታሰባልና ነው? ወጣቱም እኮ አልባሌ ቦታም ሄደው ሜዳ ከመጣቱ የተነሳ አይደል? ሲያሳዝኑ እናማል። እነዚህ አልባሌ ቦታም ይውሉት ናቸው። በሉ አሁን እንጀምር ባሻ። እንዴ ቦታውም ኳሱም ተይዟል እኮ የት ነው ምን ጫወተው? ምን ችግር አለው? ዳኛውን እንገባለና ገና ዳኛውን ልንጠብቅ ነው እንዴ? ይልቅ እዚች ዳራ ላይ እንጫወት። ባሻ ደግሞ እኛም እንደሌላው እዚህ አስፓልት ላይ እንጫወት ነው የምትለው? እና ታዲያ ቦታ የለም ምንና? እሺ መኪና ሲመጣስ ዳኛ አስቁሞ ያሳልፈዋል? ባሻ ዳኛ ሴት ስለሆንኩኝ ቋንቋውን ያስተካክሉ። ምን ልበልሽ? ዳኝቱ አልበልሽ? አሜንዬ አሜን አሜንዬ ምን ሆነሽ ነው? ለባቢ ጥሩን ሄዱ። አሜንዬ እነሱ እኮ ኳስ ሊጫወቱ ነው የሄዱት። ቢሆንም እኔ ላይ ነበር አይዞሽ ታያቸው እነሱ። እኔ እናትሽ። ውይ አንቺ እኮ አያቴ ነሽ። ኦ አያትሽ ነኝ ለካ። እሺ እኔ አያትሽ ብታይ የት እንደምወስድሽ አታውቂ። እህ ሳትነግሪኝ እንዴት ማወቅ እችላለሁ? እነግርሻለሁ አይኔ ቆንጆ ልጅ። ይሄ የህፃናት አሻንጉሊት ባቡር፣ መኪና ምናምን ያለበት የሚያምር የልጆች መጫወቻ ወስድሻለሁ። ታዲያ እናባቢን ላስቀናቸው ነው?
በደንብ ነው የምታስቀኛቸው እንዴ? እነሱ ጥለውሽ ሄዶ ይላ ይማር ደሳልሽ አይደል? እኔም ደስ ብሎኝ እንሄዳለን። እሺ ግን አሳብሽ እንዳትቀየር። እሺ አልቀየርም የኔ ቆንጆች። ጎሽ ጎበዝ ልጅ ግንባሩን ነው የምሰማው። እሺ የኔ ቆንጆ ሚል የኔ ሞር ያገቡ ተዘረሩ። ውይ በቃ እናንታቸው ሌላ ወሬ ምናምን አያስፈልግም። ምን አይቱኝ ለመነሳትማ ራሱማ ያቀተው አራዳግፉ ባሻ ካላቅምስት ሮጥ እኮ ነው። እንደኔ በረኛ ቢሆኑ ኖሮ እኮ ወይ እንዳንተ በረኛ ቢሆኑማ አንቅልፋቸው ይመጣ ነበር። ዘሩ ደሞ እኔ መነሳት አቅቶኝ መሰለ እንዴ? እና ምን ሆነህ ነው? አስፋልት ላይ መጫወት ያለውን አደጋ ለማስተማር ነው።